ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች የሰዓቱን ዜናዎች ይዤ ቀርብ ያለው አብራችሁን ቆዩ በሕገወጥ ደረሰኝ የሚነግዱና የሚያጭበረብሩ ሕገወጦችን ለመከላከል የሚያስችል የአሰራር ሥርዓት ይተገበራል በህገወጥ ደረሰኝ የሚነግዱና የሚያጭበረብሩ ህገወጦችን ለመከላከልና የማኑዋል ደረሰኝ አሰራር ስርዓትን ሙሉ በሙሉ በኢኢንቮይስ ስርዓት ለመቀየር እየሰራ መሆኑን የገቢዎች ሚኒስቴር አስታወቀ ሚኒስቴሩ ከኢንፎርሜሽን ደህንነት መረብ አስተዳደር ጋር የማኑዋል ደረሰኝ አሰራር ስርዓት ሙሉ በሙሉ በኢኢንቮክስ ስርዓት ለመቀየር በቅንጅት እየሰራ መሆኑም ተገልጿል ግብይት ሳይፈጸም ደረሰኝ የሚሸጡ ሐሰተኛ ደረሰኞችን አትመው የሚያሰራጩ በህገወጥ ደረሰኝ የሚነግዱ ህገወጦችን ይቀንሳልም ተብሏል በገቢዎች ሚኒስቴር የታክስ ማጭ በርበር ምርመራ ዳይሬክቶሬት ዳይሬክተር አቶ ሲሳ የገዙ እንደገለጹት የሚዘረጋው የኢኢንቮይስ ሥርዓት ከደረሰኝ ጋር ተያይዞ ያሉ ዘርፈ ብዙ ችግሮችን ቢያንስ 75 በመቶ እንደሚቀንስ ይጠበቃል ብለዋል በሚኒስቴሪው የቴክኖሎጂ ፕሮግራም አስተዳደር ጽሕፈት ቤት የለውጥና ተግባቦት ሥራዎች ኤክስፐርት አቶ ብሩክ ኪዳኔ በኩላቸው የሚዘረጋው ስርዓት ውጤታማ እንዲሆን የሚመለከታቸው የሚኒስቴሩ አመራሮችና ባለሙያዎች በርካታ የማሻሻያ ግብአቶችን ሰጥተዋል ብለዋል የታክስ አስተዳደር ስርዓቱን ለማቀላጠፍ በኢንፎርሜሽን ደህንነት መረብ አስተዳደር ና በገቢዎች ሚኒስቴር እየተሰሩ ካሉ ፕሮጀክቶች መካከል የግብር የጉምሩክና ተያያዥነት ያላቸው በርካታ መረጃዎች ለማከማቸት ለመጠበቅ ብሎም ለመተንተን የሚያስችል አዲስ የመረጃ ቋት ለመዘርጋት ስራዎች መጀመራቸው ተገልጿል ምንጫችን የኢትዮጵያ ፕሬስ ድርጅት ነው በአማራ ክልል የ2016 የትምህርት ዘመን 39 ሚሊዮን ገደማ ተማሪዎች እስካሁን አልተመዘገቡም ተባለ በአማራ ክልል ለ2016 የትምህርት ዘመን ይመዘገባሉ ተብሎ ከተያዞ ከ62 ሚሊዮን በላይ ተማሪዎች መካከል እስከ ሰኞ እስከ ረም 7 2016 ዓ ም ድረስ የተመዘገቡ ተማሪዎች ቁጥር 23 ሚሊየን ብቻ መሆኑን የአማራ ክልል ትምህርት ቢሮ አስታውቋል የአማራ ክልል ትምህርት ቢሮ የህዝብ ግንኙነት ኃላፊ አቶ ጌታቸው ቢያዝን ለ2016 የትምህርት ዘመን ከናሴ 23 2015 ዓ ም ጀምሮ እየተካሄደ ባለው የተማሪዎች ምስገባ እስከ ሰኞ ድረስ የተመዘገቡት ተማሪዎች 23 ሚሊየን ተማሪዎች መሆናቸውን ለአዲስ ማለዳ ተናግረዋል የተማሪዎች የምዝገባ ጊዜ ከናሴ 232015 እስከ መስከረም 13 2016 ነው ያሉት ኃላፊው በተያዘው ዓመት ከ62 ሚሊዮን በላይ ተማሪዎችን ለመመስገብ በእቅድ ተይዞ በክልሉ ሰላም በሰፈነባቸው አካባቢዎች ምስገባ እየተካሄደ ነው ብለዋል በክልሉ ባለው የጸጥታ ሁኔታ አማካኝነት መስገባ ያልተካሄደባቸው ቦታዎች መኖራቸውን ጠቅሰው የጸጥታ ችግር ላለባቸው አካባቢዎች መች የጸጥታ ችግር ባለባቸው አካባቢዎች መቼ ምዝገባ መካሄድ እንዳለበት እየተወያየን ነው ሲሉ ተደምጠዋል እንዲሁም ለ2016 የትምህርት ዘመን ወደ ክልሉ 74 ሚሊዮን የመማሪያ መጽሐፍት ታተሞ መግባታቸውንና ወደ ትምህርት ተቋማት የማሰራጨት ሥራ እየተሠራ መሆኑንም አመላክተዋል የ2016 የትምህርት ዘመን በክልሉ መስከረም 14 2016 እንደሚጀመር ገልጸው ሆኖም ይመዘገባሉ ከተባሉ 62 ሚሊየን በላይ ተማሪዎች 39 ሚሊዮን ገደማ ተማሪዎች እስካሁን አለመመዝገባቸውን ጠቁመዋል የተጠቀሱ የተማሪዎች ቁጥር ከቅድመ መደበኛ እስከ 12 ሥራሁለተኛ ክፍል ያሉትን የሚያጠቃልል ሲሆን የምዝገባ ቀኑ ሊጠናቀቅ ከአራት የማይበልጡ ቀናት ቢቀሩም እስካሁን የተመዘገቡት ተማሪዎች ከተያዘው እቅድ አንጻር 37 በመቶ የሚደርሱ ብቻ መሆናቸው ተመላክቷል የተማሪዎች በወቅቱ አለመመስገብ በክልሉ ከተፈጠረው ቀውስ ጋር እንደሚያያዝም ተጠቁመዋል ምንጫችን አዲስ ማለዳ ነው አልሸባብ በሶማሊያ ሮብ ድሬ በተባለው ቦታ መደምሰሱ ተገለጸ አልሸባብ በሶማሊያ ሮብ ድሬ በተባለ ቦታ በኢትዮጵያ መከላከያ ሰራዊት ላይ ጥቃት ለመፈጸም ቢያስብም ሐሳቡ ሙሉ ለሙሉ ከሽፎ በመከላከያ ሰራዊት መደምሰሱን የክፍለ ጦር አዛዥ የሆኑት ኮሎኔል ፈይሳ አየለ ተናግረዋል የአልሸባብ ኃይል ሶስት ፈንጂ የጫኑ መኪናዎችንና 12 ፈንጂ የታጠቁ ታጣቂዎችን እንዲሁም ከ400 በላይ አሉኝ የሚላቸውን አባላቱን ለጥፋት ቢያሰልፍም በቀጣናው በሚገኙ የመከላከያ አባላት የጥፋት ሐሳቡ ሳይሳካ መደምሰሱን ኮሎኔል ፈይሳ ተናግረዋል ሻምበል ጥላው ደምስቴ በበኩላቸው ምንም እንኳ በርካታ የሰው ኃይል አሰልፎ በሰውና በተሽከርካሪ ፈንጂ ጠምዶ ጥቃት ለመፈጸም ቢንቀሳቀስም ሁለት ክፍሎች በመናበብና በመቀናጀት ለጥፋት የተንቀሳቀሰውን የአልሸባብ ኃይል ቀደምተኝነትን በመውሰድ ከአፈር ቀላቅለነዋል ብለዋል አሁንም የሽብር ቡርኑ አልሸባብ ያለበት ቦታ ድረስ እግር በእግር በመከታተል እየለቀምነው ነው አልሸባብን በማትፋት የቀጣናውን ሰላምም እናረጋግጣለን ሲሉ መናገራቸውን ከመከላከያ ሰራዊት የተገኘው መረጃ ያመለክታል በሌላ በኩል በሶማሊያ የሚገኘው የአፍሪካ ህብረት የሽግግር ተልእኮ ወታደራዊ ኃይል አትሚስ በፈረንጆች 2024 ሙሉ በሙሉ ከሶማሊያ ለቆ ሊወጣ መሆኑን ተከትሎ አልሸባብ ለኢትዮጵያ ስጋት ሆነዋል ሲል አለም አቀፍ ጥናትና ትንታ ተንታኒዎች በመስራት የሚታወቀው ዘ ጀምስ ፋውንዴሽን በወጣው ዘገባ መግለጹ ይታወሳል አልሸባብ የምስራቅ አፍሪካ ቀጣና ዋነኛ ስጋት ሆኖ የቆየ ሲሆን በተለይም በሶማሊያ በሚፈጽማቸው አውዳሚ ጥቃቶች የብዙዎቹን ህይወት እየቀጠፈ እንደሚገኝ ይታወሳል ምንጫችን አዲስ ማለዳ ነው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን አለም አቀፉ የፋይናንስ ስርዓት ማሻሻያ እንዲደረግበት ጥሪ ያቀረቡ 78ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በኒውዮርክ ከተማ እየተካሄደ ይገኛል ከጉባኤው ጎን ለጎን የዘላቂ የልማት ግቦች የመሪዎች ፖለቲካ ፎረም ትናንትናና ከትናንት በስቲያ ተካሂዷል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የዘላቂ ልማት ግቦችና እንደ ኤሮፓያን አቆጣጠር በ2015 በአዲስ አበባ በተካሄደው ዓለም አቀፍ የፋይናንስ ልማት ጉባኤ ስምምነት ላይ የተደረሰበት የአዲስ አበባ የተግባር አጀንዳ ሰነድ ትግበራ የአፈጻጸም ጉርለት እንዳለበት ገልጸዋል ለዘላቂ ልማት ግቦች ትግበራ የሀገር ውስጥ የሀብት ማሰባሰብ ጥረቶች በኮቪድ-19 ወረርሽኝ ምክንያት አሉታዊ ተጽዕኖ እንዳሳደረ አመላክተዋል በማደግ ላይ ለሚገኙ ሀገራት እየተደረገ ያለው የልማት ፋይናንስ በቂ ያልሆነና ፍትሐዊነት የጎደለው ነው ብለዋል ዓለም አቀፍ የፋይናንስ ሥርዓቱ ማሻሻያና ለውጥ ያስፈልገዋል ያሉት አቶ ደመቀ ሀገራትና ተቋማት የዕዳ ስረዛ ለማድረግ የሚያስችሉ ተጨባጭ እርምጃዎችን እንዲወስዱም አሳስበዋል ሲል ኢዚአ ዘግበዋል በሰሜን ጎንደር ዞን ከ200 ሺህ በላይ ወገኖች አስቸኳይ የምግብ ድጋፍ እንደሚያስፈልጋቸው ተገለጸ በሰሜን ጎንደር ዞን በተከሰተው ድርቅ ምክንያት ከ200 በላይ ሰዎች አስቸኳይ የምግብ ድጋፍ እንደሚያስፈልጋቸው ተገልጿል የሰሜን ጎንደር ዞን ኮሚኒኬሽን መምሪያ ኃላፊ ይርዳው ሲሳይ እንደገለጹት ዞኑ በድርቅ ምክንያት 452851 ሰዎች ድጋፍ ያስፈልጋቸዋል ብለዋል ከዚህ ውስጥ 220000 የሚሆኑት ደግሞ አስቸኳይ የምግብ ድጋፍ እንደሚያስፈልጋቸው ገልጸዋል በድርቁ ምክንያት 19174 ሄክታር መሬት ላይ የነበረ ማሳ ከጥቅም ውጭ እንደሆነ ጠቅሰዋል በእንስሳት ላይም ተመሳሳይ ጉዳት እየደረሰ ሲሆን ወደ ሌሎች አካባቢዎችም የማዘዋወር ስራ እየተሰራ ነው ብለዋል በበየዳ ጠለምትና ጃና ሙራ 488 ሰዎች አካባቢያቸውን ለቀው መሄዳቸውንም ነው ኃላፊው የተናገሩት በችግሩ ምክንያት የተላላፊ በሽታዎች ወረርሽኝ መከሰቱን ጠቅሰው ሁሉም አካል የበኩሉን ድጋፍ በማድረግ ሊረባረብ እንደሚገባ ጥሪ አቅርበዋል ምንጫችን ፋና ብሮድካስቲንግ ኮርፖሬሽን ነው ለሰዓቱ ያዘጋጀናቸው ዜናዎች እነዚህን ይመስሉ ነበር መልካም ጊዜ